እድሜ የዚህ ወዳ ጊዜ ሀገር የመጣውበት እድሜ ከኦባማ የፕሬዝዳንት እድሜ ጋር አንድ ነው። ልክ እሱ ፕሬዝዳንት በሆነ ብዙ ስራ ሰራበት የነበረው ከልጅነት የጀመሮ ስደግፈው የነበረው አንድ ትልቅ ክለብ አለ፣ የቅዱስ ጊዮርጊስ የእግር ኳስ ክለብ እና ይህ ክለብ ያው ከቤት ሆኜ ከመስራቴም በፊት በምንኖርበት ከተማ ከወንድሜም ጋር ሆነን ሙዚቃን እና ቲያትርን ፕሮሞት እናደርግ ነበር እንሰራ ነበር እና ግን ለመጀመሪያ ምንም እግዚአብሔር ፈቃድ ከእግዚአብሔር በረከት ያስፈልጋል። እሱ እንዳለ ሆኖ ግን በጣም እኔ ለዚህ ትልቁን አስተዋጽኦ ያደረጉት አስተዳደጌ ነው፣ ወላጆቼ ናቸው። እኛ በልጅነታችን በሶስት ወር አንዴ ባላገር እንሄዳለን፣ ባላገሩን እናያዋለን። ከ የአመት ሚሊኒየምን በተመለከተ ሲያትል ላይ የስፖርት የሰሜን አሜሪካ ስፖርት እና ባህል ፌዴሬሽን የስብግንኙነት ኃላፊ ሆኜ ስሰራ ያኔ ነበረ ስዩም በረድን የተተዋወቁት። ትልቅ አስተዋጽኦ አድርጎ ነበረ በዛ በዝግጅታችን ላይ በጣም ትልቅ አስተዋጽኦ አድርጎ ነበረ። እና ቀደም እንዳልኩ አንዱ ከአምስት ውስጥ እንደ ትልቁን ግንድ እንዲሆነን ያደረግንበት እና ብዙ በርካታ ብዙ ሺህ የሚቆጠር ህዝብ የተሳተፈበት ዝግጅት የመጣው ጊዜ የህዝብ ግንኙነት ኃላፊ ነበርኩ የፌዴሬሽኑ የሰሜን አሜሪካ እና የተለያዩ ሚዲያዎች ቃለ መጠይቅ ሊያደርጉኝ ጠይቀውኝ ነበረ እና በነፍሱን ይማረው ባል ከዚህ በፊት የነበረን ትውውቅ ነው። የሸመንደፍሩ ባቡር በካምፖሎጆ የሚል ጽሑፍ ጻፍኩ ማለት ነው እና ያው ሸመንደፍር ሸመንደፍሩ እና በካምፖሎጆ የሸመንደፍሩ ባቡር በካምፖሎጆ የሚል ጽሑፍ ስራዎችን ስትሰራ ብዙ ነገሮች አብሮ የሚፈሱ አሉ።